ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት አፕሊኬሽን አይደለም። ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? ከታምኔሉ ላይ እንዳያችሁት እንዴት አድርገን የዋይፋይ ፍጥነታችንን በሶስት እጥፍ መጨመር እንደምንችል ነው። ከነበረው በሶስት እጥፍ ዋይፋይ ፍጥነታችንን መጨመር እንችላለን ማለት ነው። ለማንኛውም ራውተር ነው እንግዲህ በሶስት እጥፍ የምንጨምረውም በአፕሊኬሽን አይደለም፣ በስልካችንም በመጠቀም በስልካችን ባለው ሴቲንግ ብቻ ነው ማለት ነው የምንጠቀመው። ግን ቪዲዮውን ከመጀመራችሁ በፊት ላይክ ማድረጋችሁን እንዳትረሱ። ደግሞ አንዳንድ ምክሮችንም በዚሁ በዩቲዩብ ህግ ልምከራችሁ፣ አንድ ሶስት ምክሮችን ማለት ነው። አንደኛ ማንኛውንም አይነት ቪፒኤን እንዳትጠቀሙ ማለት ነው። ማንኛውንም አይነት ቪፒኤን እንዳትጠቀሙ። በተለይ ብዙ ጊዜ የቪዲዮ ኢንትሮ ልንሰራ ስንል ሎጊን አርግ ምናምን የሚሉን አንዳንድ አፕሊኬሽኖች አሉ ማለት ነው። የጂሜል አካውንቶቻችንን ፓስወርድ ምናምን ለማወቅ ሀከሮች እንዲመቻቸው ፓስወርዳችሁን አስገቡልን ምናምን እንዲህ ምናምን የሚለን አንዳንድ አፕሊኬሽን ስላለ እሱ ፎርጅድ ስለሆነ ኢሜይላችሁን ህጋዊ በሆነ መንገድ ነው እንጂ ልክ እንደ ዩቲዩብ ባለ ድርጅት ምናምን ላይ ነው እንጂ ማስገባት ያለባችሁ። ለማታውቁት ለቪፒኤን አትክተቱ ስላችሁ ነው። ምክንያቱም ቪፒኤን ላይ ሲጠይቃችሁ ኢሜይላችሁን ሀከሮች በቀላሉ ሀክ ካረጉ በኋላ ያደገውን ዩቲዩብ ቻናላችሁን ወስደው ለነሱ ይጠቀሙበታል ማለት ነው። አሁን ወደ ዛሬው ቪዲዮ እመጣላችኋለሁ ማለት ነው። የዛሬው ቪዲዮ ታምኔል ላይ ታችሁታል። እንዴት አድርገን የዩቲዩብ ማለቴ እንዴት አድርገን የዋይፋይ ፍጥነታችንን እንደምንጨምር አሳያችኋለሁ ማለት ነው። ቪዲዮውን ላይክ በማድረግ ጀምሩት። አሁን ወደ ሴቲንግ ላይ እንሄዳለን ማለት ነው። ሴቲንግ የምትለውን አንድ እንነካታለን። ሴቲንግ በዚህ አይነት መንገድ ያስገባናል። ከዛ ዲቨሎፐር ኦፕሽን የምትላለች። ዲቨሎፐር ኦፕሽን ግን ዲቨሎፐር ኦፕሽን ብዙን ጊዜ ሀይድ ስለምትሆን ስለምትደበቅ በዚህ አይነት መንገድ አትወጣላችሁም። እንዴት አድርጋችሁ ማውጣት እንደምችሉ አሳያችኋለሁ። አባውት ፎን ወይም አባውት ዲቫይስ የምትለውን አንድ እንነካታለን። ከነካና በኋላ ብዙ አይነት አማራጮች ይመጡልናል። ከእነዚህ አማራጮች መካከል ሶፍትዌር ኢንፎ የምትለውን አንዴ እነካታለን። ሶፍትዌር ኢንፎ የምትለውን አንዴ ከነካናት በኋላ ብዙ አይነት አማራጮች ሲመጡልን ቢውልድ ናምበር የምትል ትመጣላችኋለች። ወይም ሰርች ቦታ ላይ ሄዳችሁ ቢውልድ ናምበር ብላችሁ ሰርች ብታደረጉ ይወጣላችኋል ማለት ነው። ቢውልድ ናምበር የምትለውን ሰባት እንነካታለን ማለት ነው። 1 2 3 4 5 6 7 ስታደረጉት ኢኔብል ይሆንላችኋል ማለት ነው። ዴቨሎፐር ኦፕሽን የተደበቀው ወጥቶ ታገኙታላችሁ ማለት ነው። ሴቲንግ ላይ ኢኔብል ይሆንላችኋል። በዚህ መንገድ ከወጣላችሁ በኋላ አሁን ወዴት ነው ቀጥታ የምንሄደው? ዲቨሎፐር ኦፕሽን የምትለውን ላይ እንሄዳለን ማለት ነው። ዲቨሎፐር ኦፕሽን የምትለውን አንድ እንነካታለን። አንዴ ከነካና በኋላ እንደምታዩት ብዙ አሁን ኢኔብል ስላረኳት ይቺ ኦን ሆናለች ማለት ነው። ይቺን ኦን መሆኗን ታያላችሁ ማለት ነው። ከዛ በመቀጠል ምን የሚለው ላይ እንሄዳለን? ዋይፋይ የምትል እንፈልጋለን ማለት ነው። ኢኔብል ስላረኩት ነው። ኢኔብል ዋይፋይ ምናምን የምትለውን ይችን አንዴ ኦን እናረጋታለን ማለት ነው። ኦፍ ከሆነ ኦን እንዲታረጉታላችሁ። ልክ እንደዚህ እንዳያለ ትይዙታላችሁ ማለት ነው። አሁን አልጨረስንም። በዜና መንገድ ኢኔብል ካረግ ነው በኋላ ቀጥታ አሁን ወዴት ነው የምንሄድ? ዋይፋይ የምትለውን ጫን አርገን እንይዘዋለን ማለት ነው። ዋይፋይ የምትለውን ጫን አድርገን ከያዝ ነው በኋላ ወይም አንዳንድ ስልኮች ጫን አድርጋችሁ ቀጥታ ስትሄዱ ዋይፋይ ላይ ስለማይከታችሁ ወይም ዋይፋይ የምትለውን አንዴ በመጫን ዋይፋይ ላይ ከገባችሁ በኋላ ይችን ጫን አድርገን አሁን እንይዛለን። ዋይፋይ የምትለውን ጫን አድርገን ከያዝ ነው በኋላ ሁለት አይነት አማራጭ ይመጣልናል። አንደኛው ፎርጌት ኔትወርክ፣ አንደኛው ማኔጅ ኔትወርክ ሴቲንግ የምትላለች። ከእነዚህ መካከል ሁለተኛውን ማኔጅ ኔትወርክ ሴቲንግ የምትለውን አንዴ እንነካታለን። አንዴ ቲክ ካረግን በኋላ በዚህ አይነት መንገድ ነው ለእናንተ የሚመጣላችሁ። ይቺ ቦክሷን ቲክ እናረጋታለን ወይም ራይት እናረጋታለን። ካረግና በኋላ በዚህ አይነት መንገድ ይከፈትልናል ማለት ነው። እኔ ዲኤንኤሶችን ከዚህ በፊት ስለሞላው ነው። እናንተ አሁን ዲኤንኤሶችን እንዴት እንደምትሞሉ አሳያችኋለሁ ማለት ነው። እንዴት የመጀመሪያው ዲኤንኤስ ስንት ስንት ነው ማለት ነው? የመጀመሪያው ዲኤንኤስ ኮማ እና ነጥብ አይታችሁ ነው ማስገባት ያለባችሁ። እኔ አሁን ኮማ ስላረኩት ነው ወደ ሌላ ነገር ይወሰደብኝ። አንድ ነጥብ አንድ ነጥብ
አንድ ነጥብ አንድ እናደርጋለን ማለት ነው። የመጀመሪያው ዲኤንኤስ እንደዚህ ነው። የሁለተኛው ዲኤንኤስ ደግሞ እንዴት ነው ማለት ነው? የሁለተኛው ዲኤንኤስ ደግሞ አንድ ነጥብ ዜሮ ነጥብ አንድ እናደርጋለን ማለት ነው። በዚህ አይነት መንገድ ከሞላን በኋላ ሴቭ የምትለውን አንድ ይነካና ሴቭ እናደርገዋለን ማለት ነው። አሁን እንደምታዩት ሴቭ ሆኖልናል ማለት ነው። ይሄ ሁለተኛው መንገድ ነው። ሁለት እጥፍ ነው እንግዲህ አሁን እያሳደግን ያለ። አሁን የሚያሳያችሁን ደግሞ ስንጨምርበት ስንተኛ አደገ ማለት ነው? ሶስተኛ አሳደግ ነው ማለት ነው። እንደነገርኳችሁ አሁን ሶስተኛውን አሳያችኋለሁ ማለት ነው። እንደነገርኳችሁ ለማንኛውም አይነት ዋይፋይ ነው ማሳያችሁ ማለት ነው። እንደነገርኳችሁ ነው። አሁን ቀጥታ አሁን ይችን ባክ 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 አድርገን ወይም የመካከለኛዋን ጫን አድርገን እንወጣለን ማለት ነው። ከወጣን በኋላ የመደወያዋን ምልክት አንዴ እንጫናትና እንጠብቀዋለን ማለት ነው። ልክ እንደዚህ ካረግን በኋላ እንዴት እናደርጋለን? ስታር መሰላል 00 11 መሰላል ስናደርገው ቀጥታ እንደውልም ራሱ ነው የሚወስደን ማለት ነው። ወደዚህ ይወስደናል ማለት ነው። ኢሜል ምናምን የሚል አለ። ብዙ አይነት አማራጮች አሉ። ከእነዚህ መካከል እንዴት ሞር የምትለው ወይም በእናንተ ስልክ እንደየስልኩ ስለሚለያይ ነጠብጣብም ልትሆን ስለምችል አሁን እኔ ሞር ብሎ ነው የመጣልኝ። ሞር የምትለውን አንድ ይነካታለሁ። ሞር የምትለውን ከነኳ በኋላ ወይፈይ የምትላለች፣ ወይፈይ የምትለውን አንድ ይነካታለሁ። በዚህ አይነት መንገድ ወይፈይ የሚል ይመጣላችኋል። በዚህ አይነት መንገድ ወይፈይ ኢንፎርሜሽን ላይ ከገባን በኋላ ብዙ አይነት እንትኖች አሉ። እነዚህን ይችን ኦን የምትሆን ለምንድን ነው? ወይፋያችን ኦን ከሆነ ይችም አብራ ኦን ትሆናለች። ኦፍ ከሆነ ደግሞ የወፋችን ይችም አብራ ኦፍ ትሆናለች ማለት ነው። አሁን ፒን ቴስት የምትለውን እንዴት እናደርጋለን ማለት ነው። ፒን ቴስት የምትለው አንድ ነጥብ አንድ እናደርጋለን ማለት ነው። መጀመሪያ ላይ እንዴት ነበረ ይሄ ፒን ቴስት የሚለው እናንተ ላይ የሚመጣው 0.0.0.0 ሆኖ ነው የሚመጣው እናንተ ላይ ማለት እኔ ላይ ግን ዜሮ አሁን 0.0.0.0 የሆነውን አንድ ነጥብ አንድ ነው የምታረጉት ማለት ነው። ከዛ ልክ በዚህ አይነት መንገድ ካረጋችሁት በኋላ ይች ፒን ቴስት የምትለው ከታየቻችሁ፣ ፒን ቴስት የምትላለች። ፒን ቴስት የምትለውን አንዴ ስንነከው ምን ይለናል? ይኸው እንደምታዩ ከታች በኩል ይሄ ፒን ዌት ሪስፖንስ ይላል። ትንሽ ጠብቀን ሪስፖንስ እስከሚሆን ይላል። ትንሽ እንጠብቀዋለን ማለት ነው ሪስፖንስ እስከሚሆን። ከዛ ልክ እናንተ ስራችሁን አሁን መቀጠል ትችላላችሁ። አሁን እኔ ልክ የስልካችሁ መሀለኛውን ቲክ አድርጋችሁ ትወጣላችሁ ማለት ነው። በዚህ አይነት መንገድ ዋይፋይ ፍጥነታችሁን በፊት ከነበረው በሶስት እጥፍ ማሳደግ ትችላላችሁ ማለት ነው። ቪዲዮውን ከወደዳችሁት ላይክ ማድረጋችሁን እንዳትረሱ። በሌላ ምርጥ ምርጥ በጣም ወሳኝ ለእናንተ ይጠቅማል ባልኩት ወሳኝ ወሳኝ ነገሮች የሚጠቅም አፕሊኬሽን ብዙ ትምህርቶች ስላሉ ኬኬቲዩብን ላይክ፣ ሸር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ሰብስክራይብ አርጉ። ቪዲዮውን ደግሞ ላይክ አርጉ። ደግሞ አብዛኞቻችሁን ጊዜ ሳያችሁ ራውተራችሁን ወደ ማለት ራውተሩ ሁለት አንቴና አሉት አይደለ? እነዚህ አንቴና ወደ እናንተ አቅጣጫ ዞረ፣ ወደዚያ ዞረ፣ ወደዚያ ዞረ፣ የእናንተን ፍጥነት ሊጨምርላችሁ ሊቀንስላችሁ አይችልም። ራውተሩ ምንድን ነው መሆን ያለበት? የራውተሮች ሁለት ሽቦች፣ እነዚያ ቀንድ ቀንድ የመሰሉ ነገር ምንጊዜም ወደ ሰሜን ነው ቀጥ ሊሉ የሚችሉ ማለት ነው። አንዳንዶቻችሁ ሲያችሁ ወደ ጎን የምታረጓችሁ አላችሁ። ምክንያቱም እንደዚያ ካረጋችሁ ሊቀንስባችሁ ስለሚችል ወደ ላይ ቀጥ ቀጥ ማድረግ እንዳትረሱ እላችኋለሁ። ዛሬ ቪዲዮ ይህን ይመስል ነበር። ላይክና ሰብስክራይብ ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ባይ ባይ።